ሰላም ሰላም፣ ጤና ይስጥልኝ የቪዲዮ ተከታታዮች፣ የአገሬ ልጆች እንደምናችሁ? ደህና ናችሁ? ዛሬ ደግሞ ተመልሰን መጣን። የምንሰራው ቻይኒስ ፉድ ነው። እንሻላ ትወዱታላችሁ። ይኸውና ዶሮ እዚህ ጋ አለ። ዶሮውን አላሳየኋችሁም፣ እንትን አላረኩም። ፍሪጅ ውስጥ ከትቼው ነበር ለሁለት ሰዓት። ቅመም ካሪ እና እንትኑን ቀዩን ቃሪያን ያደረግኩበት ጨው እንዲህ አድርጌ ተላጃ ውስጥ ከትቼው ነበር። አሁን አወጣሁት ማለት ነው። እዚህ ጋር ሶያ ሶስ አለ። እዚህ ጋር ደግሞ የእንትን የሩዝ የበቆሎ ዱቄት ነው። ይሄ ዝንጅብል ነው። ይሄ እንትን ነው፣ እንቁላል ነው። ይሄ የፈረንጅ እንትን ነው፣ የፈረንጅ ቃሪያ። ይሄ ደግሞ ባሮ ነጭ ሽንኩርት ማለት ነው። ይሄ ካሮት ነው። ይሄ እንትን ነው ሽንኩርት። ይሄ ደግሞ ብሮኮሊ ነው ማለት ነው። አሁን እንዴት እንደሚሰራ እናያለት ማለት ነው። ይኸውስ እዚህ ጋር መጀመሪያ ዱቄቱን እናደርግበታለን። ዱቄቱን የበቆሎ ዱቄት እናደርጋለን እዚህ ላይ። እዚህ ጋር ደግሞ እንቁላሉ ማለት ነው። በሰለ ማለት ነው። በሰለ ይሄንን ሮሚ ያዘን ይሄንን ባሮ ማለት ነው ጨምርበታለን። ብዙ መብሰል አይፈልግም እሱ ራሱ። አሁን ጨምረው ሶያ ሶስ ይሄን ይመስላል ማለት ነው። አሁን ደግሞ ዶሮውን ከላይ እንጨምርበታለን ማለት ነው። አሁን የጠበስኩን ዶሮ እንጨምርበታለን ማለት ነው። አሁን በሚቀጥለው ከጠረኩ በኋላ በሳህን አሳያቸዋለሁ ማለት ነው። ይሄንን ይመስላል ማለት ነው። ከወደዳችሁ እርግጠኛ ነኝ ወዳችሁታል። ከወደዳችሁ ሰብስክራይብ አድርጉልኝ። ሰርታችሁ ብሉ፣ በጣም ይጣፍጣል። እኔ በጣም ወደዋለሁ። የላቻው